piangni sumiti nauka semati nemu ianda nemami semalu sumiti nauka semati nemu ianda nemami semalu anta malelani zaman sikava iwal sikapyanyi sumiti nauka sumatilungu iyanda nunami semahali anta malelani zaman sikava iwal sikapyanyi sumiti nauka sumatilungu Yanda numami semali, sumiti nauka sumatilungu. Yanda numami semali, ante maletlani, zaman sikapa iwa sikapyanyi, sumiti nauka sumatilungu. Yanda numami semali, sumiti nauka sumatilungu. Yanda numami semali, ante malelani, zaman sikava iwa sikapyanyi, sumiti nauka sumatilungu. Yanda numami semali, sumiti nauka sumatilungu. Yanda numami semali, ante malelani, zaman sikava iwa sikapyanyi, sumiti nauka sumatilungu. Yanda numami semali, sumiti nauka sumatilungu. Yanda numami semali, ante malelani, zaman sikava iwa sikapyanyi, sumiti nauka sumatilungu. Yanda numami semali, sumiti nauka sumatilungu. ነፍሳቸው ፈውስ ይፈልጋል፣ መንፈሳቸው ፈውስ ይፈልጋል። እየተቀበዘበዙ ነው፣ በብዙ የጨለማ ጥያቄ ውስጥ ነው ያሉት። ከዚህ የጨለማ ህይወት የሚያወጣቸው መልስ ፍለጋ፣ መድኃኒት ፍለጋ ሌላ ቦታ ነው የሚሄዱት። በጣም የሚገርመው እኔ አለ እግዚአብሔር ሲናገር በኢሳያስ መጽሐፍ ምዕራፍ 45 ቁጥር 21 ላይ ጻድቅ ነኛል፣ አት ዘ ሴም ታይም እኔ መድኃኒት ነኛል። ኢየሱስ ክርስቶስ አምላክ ነው ስትሏቸው ችግር የለባቸውም። ፈጣሪ ነው ችግር የለባቸውም። አስታራቂ ነው ስትሏቸው፣ አማላጅ ነው ስትሏቸው፣ መካከለኛ ነው ስትሏቸው ይሰቀጥጣቸው ይጀምራል። ሮሜ መጽሐፍ ምዕራፍ 3 ቁጥር 26 እና ኢሳይያስ 41 ቁጥር 21 ኃጢአተኛው እንዲጸድቅ አጽዳቂው ጻድቅ መሆን አለበት ነው የሚሉት ሁለቱ ጥቅሶች። አጽዳቂው በኃጢአት እየተፈለገ ኩነኔ እያለበት ነውር እያለበት የትኛውንም ኃጢአተኛ ማጽደቅ አይችልም። መጀመሪያ መጽደቅ አለበት። ሰዎች ለመጽደቅ ስለሚፈልጉ ሁለት በሮችን ሁሉ ያንኳኳል። የመጀመሪያው በስራ በኩል መጽደቅ ይፈልጋል። ሁለተኛው የማንነት በር ያንኳኳል። በማንነት በኩል መጽደቅ ለሚፈልጉ ለነሱ የማንነት ጉዳይ የተዘጋ እንደሆነ ሁሉ ኃጢአትን ሰርተዋል። ስለዚህ ኃጢአት ያለበት ኃጢአተኛውን ለማጽደቅ ጽድቅ የለውምና የበቃ አደል። በአዳም ኃጢአት ምክንያት ከእግዚአብሔር ክብር ስለጎደለ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል አለ። አይደለም ለሌላ ሰው ጉድለት ሙላትን የሆኑ ቀርቶ የእነሱን ጎደሎ ሊሞላላቸው የሚችል ሌላ አካል ያስፈልጋቸዋል። በህዝቡና በእግዚአብሔር መካከል አይደለም፣ በካህናቶቹና በእግዚአብሔር መካከል እንኳን ደም ነበረ። ለዚህ ነው ሊቀ ካህኑ እግሩን ታስሮ ወደ ቅድስተ ቅዱሳን የሚገባው። ያቀረቡትን መስዋዕት ካልተቀበለ ህብሩ ይመታቸዋል። ሊቀ ካህኑ እዛ ገብቶ ሊቀር ይችላል። በጣም ብዙ ጴንጤዎች ከቤተሰቦቻቸው ጋር እሁድ ቸርች ስለሄዱ፣ ሰንዴ ስኩል ስለተማሩ፣ ውሃ ጥምቀት ስለተጠመቁ ክርስቲያን የሆኑ የመሰላቸው በጣም ብዙ ቤተሰቦች ተሸውደዋል። ክርስቲያን እንዳልሆኑ ዩኒቨርሲቲ ሲሄዱ ሄክታር ቅመው አሳይተዋቸው ትሩዙን ሲነግሯቸው ድነት እንዴት እንደሚገኝ
ጉበት ኖሮት አይደለም ይነግሯቸው በቃ ልክ እንደ ባህል እኔም እንደዚህ ነኝ አንተም እንደዚህ ነህ ወርቴ ያላለ ተዳል ነጭ ጥቁር ኤዣዊ አፍሪካዊ ኢትዮጵያዊ ወንድ ሴት ፓስተሩ ምዕመኑ የተማረ ያልተማረ ሀብታም ደሃ በጠቅላላ ኃጢአት ሰርቷል የእግዚአብሔር ክብር ወሏቸዋል ሁለተኛ የሥራ በር እንደተዘጋ ደግሞ ሲነግራቸው የሕግን ሥራ በመስራት ሥጋ ለባሽ በእግዚአብሔር ፊት ሊጸድቅ አይችልም ይላል ሰግታ አትጸድቅም ጾም አትጸድቅም ጸልየ አትጸድቅም በሥራ ጽድቅ ልታገኝ አትችልም እዚህ ውስጥ ብረት ለባሽ ካለ አይመለከተውም ሥጋ ለባሽ የሆነ በጠቅላላ የሕግን ሥራ በመስራት በእግዚአብሔር ፊት ሊጸድቅ አይቻለውም አለ በዚህ በኩል ለሚመጣ ሰው ራይቸስነስ የሚባል ጉዳይ ህልም ነው ምኞት ብቻ ነው የሚሆንበት እግዚአብሔር በእምነት የሚገኝ በሥራ የማይገኝ በማንነት የማይገኝ በመስጠት የማይገኝ በመጾም የማይገኝ ራስን በመጉዳት የማይገኝ ነገር ግን በእምነት የሚገኝ በደሙ የሆነ ማስተሰሪያ አቆመልና በብሉይ ኪዳን ደህንነት በምትክነት ነበር ስለ ኃጢአቱ ነውር የሌለበት አውራ በግ ይዞ ይመጣል በካህኑ ፊት ያቆመውና እጁን በበኩ ላይ ይዘረጋል ስለዛ ኃጢአተኛ ነውር የሌለበት በግ ይሰዋል ኦልድ ቴስታመንት ላይም ደህንነት በምትክነት ነው ማንም ደህንነት ሊያገኝ የሚፈልግ ቢኖር ስለሱ ምትክ ሆኖ የሚሞት በግ ስለሱ ምትክ ሆኖ የሚሞት ዋኖስ እርግብ ያስፈልገው ነበረ ኦልድ ቴስታመንት ላይ ስለ ኃጢአተኛው በጉ ይሰዋል ኒው ቴስታመንት ላይ ስለ ኃጢአተኛው በጉ ይሰዋል ኦልድ ቴስታመንት ላይ በጉ ከኃጢአተኛው ነው አሁን ግን ኒው ቴስታመንት ላይ በጉ ከሚያጸድቀው ጻድቅ ከሆነው ከእግዚአብሔር ነው ወንጌል ማመን የዘላለም ሕይወት ያስገኛል ወንጌል ኢየሱስ ነው ሳይሞቱ በፊት ድነሃል ወይ ሲባሉ አዎ ሚሉ ይሄንን ወንጌል ያመኑ ብቻ ናቸው ከዚህ ውጪ ያሉት ሄደን እናጣራለን ነው ሚሉት የኛ ጉዳይ ሄደን የሚጣራ አይደለም አሁን የተጣራ ነው ወንጌል የሚያምን የዘላለም ሕይወት ያገኛል የሰይጣን ዋና ስራው ኢየሱስ አያጸድቅም ብሎ መስበክ አይደለም የሰይጣን ዓላማው ሰዎች በሰሩት ስራ እምነት እንዲኖራቸውና ወደፊት በሚሰሩት ስራ እምነት እንዲኖራቸው ያደርጋል ሲቀጥል በማንነታቸው እኔ ከዘሬ መናፍቅ የለብኝም እኔ ከዘሬ ጴንጤ የለብኝም ይላል የጸደቀው ሰርተ ከሆነ ደሞዝ ነው የተቀበልከው ደሞ በምድር ላይ እድሜክ 70 ነው 70 አይደለም 7770 ዓመት ብትሰራ ፕራይሱን አትሸፍለው ጽድቅ ቤዛነት ቅድስና በተደረገልናል ይሄ ማለት ቅድስና ምታረገው አይደለም ጽድቅ ምታረገው አይደለም ቤዛነት ምታረገው አይደለም እግዚአብሔር በልጁ በክርስቶስ በኩል ያደረገልህ ነው እምነቱን በራሱና በሥራው ላይ ሳይሆን እምነቱን በኢየሱስና በመስቀሉ ሥራ ላይ ማድረግ ነው አንድ ኃጢአተኛ ሰው ማድረግ ያለበት እንዲጸድቅ ከፈለገ